እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ? ዛሬ ከኪ ሀገር ዩቲዩብ ጋር ዘና ፈታ እያላችሁ በቪዲዮቻችን እየተዝናናችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እያደረጋችሁ ከቪዲዮቻችን ጋር ዘና ፈታ እንድትሉ እንጋብዛችኋለን። ኪ ሀገሬ ቲዩቦች ነን። መልካም ቆይታ ይሁንላችሁ። እናመሰግናለን። ተገርሞ ጥርሷን ላስተዋለው ብርሃን እንዳለ ዛፍ ቀልቦ የሚደርቀው ምን ይሆን ሚዛኑ የተፈጥሮ ነቶ ስጠራኛ ቤተው አቤት ስትልከኝ ወዴ ቃላትም የለኝም ለመናገር ደፍሮ ሀሳቤ ነካ ነካ የሆነ ካነካ ውስም ውስም የው ግስም ውስም ተቃ የው ደቃ ደቃ ድስቅ ድስቅ የው ድስቅ ድስቅ I know you like me, I know you feel me. So let me put that ring on your finger. I know you love me and I love you too, baby. ስትይ ይዘን ለቀቅንሽ። ስንለቅሽ ደግሞ ብልጥጥጥጣት በይ። ይህ ርቃንሽን እየመጣሽ ቪዲዮ የምትሰሪው ነገር ደግሞ በጣም ያስጠላል ማለት ነው። ወንዱን ተይው። እንደዚህ ርቃንሽን ስትመጪ ፍቅርሽ ረፍት ነው፣ ሰላምን ያበዛል፣ ጨዋታሽ ሙዚቃ በሐሴት ይሞላል። መውረድሽ ቢመቸኝ ድጋፍሽን ለምጄ ባንቺስ ከረሁኝ ስምትኩኝ ወድጄ ሸቀጥቃሚ አይን ያለ ለምን አፍረት ሸሸለ ባይን ላይ መውደድ የታየ መቀደር ተዋል ሲያምር በፈገግታ ሰው ማርክ ወዴት ወዴት እዳ ከተ አንተ የዋ ጀልደገንዶ ለበነ ሚሰሳይ ሰብ ከፍቶ አሷ መጀተችላ ካላዳች በንገፈም ሳትፈራ ካነ ከዛ ከሱነች መታመኗን ጥላለች በሁለቢላ መብላችላ ተከናበት ካልዳረገችው የስንትን ጅል ህይወት ወደኩ ብላ ሊበላ ማሬ ወለላ ሊበላ ካላተለ